በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተሰቦቼ በክርስቶስ ዘመዶቼ እግዚአብሔር ይወድዳችሁ። በእውነት የተሰቀለው ጌታችን መድኃኒታችን ኢየሱስ ክርስቶስ ዋጋ ክፍሎ ልጆች ቤተሰቦች ያደረጋችሁላችሁ እንደምቆያችሁ የሞተልን ከሞትም የተነሳልን ወደ ሰማይ ያረገ ዳግመኛም ሊሰበስበን የሚመጣ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ይሁን። ይህን ሰዓት የሰጠን አምላካችን የተመሰገነ ይሁን። እንግዲህ የዚህ ትምህርት ቤተሰብ እንድትሆኑ አዲስ ሰሚዎች ማድረግ ያለባችሁ ሰብስክራይብ የሚለው ላይና ደወል ምልክቱን ኦል የሚለውን ምልክት አድርጉ። ትምህርቱ በቅርብ ተቀምጦላችሁ ታገኙታላችሁ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ ስለ ቅርብ ወይም ስለ ኢንቲሜሲ ነው የምንነጋገረው። በፍቅረኞች መካከል በጣም መሰረታዊ የሆኑ መቀራረቦች ምን ምንድን ናቸው? የተጋቡም ወይም የተፋቀሩ ሰዎች ተቀራርበዋል የሚባለው በምን መንገድ በየትኛው ደረጃ ላይ ሲመጡ ነው የሚለውን አንዳንድ ሀሳቦች ነው የምናነሳው። እንግዲህ ቅርበት ሰዎች ከእግዚአብሔር ጋር ካላቸው ቅርበት ቀጥሎ ከሚወዱት ሰው ከፍቅረኛቸው ወይም ከትዳር ጓደኛቸው ጋር የሚመሰርቱት ቅርበት በጣም ወሳኝ ነው። እግዚአብሔርም ወንድና ሴት አድርጎ ሲሰራ እነዚህን የመጀመሪያዎቹን ሰዎች እንዳቀራረባቸው በማቴዎስ ወንጌል 19:4 ላይ ጌታችን አስተምሯል። ምንድን ነው የሚለን? ፈጣሪ በመጀመሪያ ወንድና ሴት አድርጎ ፈጠራቸው ዓለም። ስለዚህ ሰው አባት እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን ወይም ያቀራረበውን ሰው አይለየውም ብሎ ያስተማረንን እናስታውስና ሰዎች ሲኖሩ እግዚአብሔር ተጣምረው ተፋቅረው በፍቅር አንዳቸው አንዳቸውን ረድተው ደግፈው ተሳስበው እንዲኖሩ አድርጎ ነው የሰራ። ስለዚህ መቀራረብ የተፈጠነለት ዓላማም ጭምር ነው። አይደለም ከፍቅር ጓደኛም ከትዳር ጓደኛም ጋር አይደለም፣ በማህበራዊ ህይወታችንም በቤተሰባዊ ህይወታችንም በጓደኝነት ህይወታችንም ብዙ የምንቀርባቸው ሰዎች አሉ። እነዛ ሰዎችን በጣም ጠቅመውን አስፈልገውንም ሆን አይተነዋል። እኛም ለሰው እንደዚሁ ምንጠቅምና የእኛ መቀረብ ለሰዎች ብዙ መፍትሄ የሆነ እንደሆነም እናስተውላለን። ስለዚህ መቀራረብ ተፈጥሯዊ በረከታችን ስጦታችን ስለሆነ በሁለት ፍቅረኛሞች መካከል ያለው መቀራረብ በደንብ ሊሰራበትና ሊታሰብበት ይገባል። ባል ለሚስቱ የሚገባትን ያደርግላት፣ ሚስትም ደግሞ ለባሏ። አንደኛ ቆሮንቶስ 7:3 ላይ ጳውሎስ በጣም ተቀራርበው መኖር ይሄ ባል ለሚስቱ ማድረግ አለበት፣ ሚስትም ለባሏ መቅረብ መቀራረብ አለባቸው በደንብ በትክክልም አንድ አካል መሆናቸው እስኪሰማቸው ድረስ አንድ ስጋ መሆናቸው እስኪሰማቸው ድረስ መቀራረብ አለባቸው። ብዙ ቤተሰብ ውስጥ ወንድና ሴት ተኮራርፎ ነው የሚኖሩት አይደል? አብረው ይኖራሉ ግን አብረው አይደሉም። ኢቭን ፍቅረኞች ሆነው በቃ የሚቀራረቡበት ሰው የሚለዩበት ነገር የሚበልጥባቸው ሰዎች አሉ። ግን የፍቅር ትልቁ መስፈርት መቀራረብ ጭምር ነው። ስለዚህ ይህን መቀራረብ በደንብ አድርገን ልናቀው ልንረዳውና ትኩረት ሰጥተን ልንሰራበት ይገባል። እንግዲህ ምንድን ነው የመጀመሪያው ፍቅረኞች ወይም ባለትዳሮች መቀራረብ ያለባቸው? በአእምሯቸው ነው። አእምሯችን እርስ በርሱ መቀራረብ አለበት። እኔ ያለኝ ሚስቴ፣ ሚስቴ ያላት እኔ፣ አንቺ ያለሽ እሱ ያለው አንቺ ጋር እየመጣ የአእምሮ መተሳሰር የሚፈጥሩ እንዲሆኑ መስራት አለብን። ለምሳሌ ያነበብናቸው መጽሐፍቶች በጋራ መወያየት፣ የተማርናቸውን የወንጌል ክፍሎች ቤተክርስቲያን ሄደን ወይም በተለያዩ ሶሻል ሚዲያ የሰማናቸውን ከእሱ ጋር መነጋገር፣ እሱም ከአንቺ ጋር መነጋገር፣ የገባሽ እግዚአብሔር ቸርነትና ተአምራት የታየሽን ነገር ከእሱ ጋር ማውራት፣ እሱም እንደዚህ የምታውቂያቸውን የተገነዘብሻቸውን ለእሱ አእምሮ ስታካፊ እሱም የሚያውቀውን ከእሱ አእምሮ ራንክ ሲያካፍል የአእምሮ መቀራረብ ይኖራችኋል እና እርስ በርሳችሁ ለመረዳዳት አንደርስታንድ ለመደረግ አትቸገሩ። ምክንያቱም አእምሯችሁ የተግባባ ስለመጣ ማለት ነው። አሁን ዳዊትና አቢጊያ ከመጋባታቸው በፊት ባሏን ለማትረፍ በመጣች ቀን ነው የተግባቡት። አእምሯቸው ተግባብቷል። እሷ የምታስበው ሀሳብ በልብ አምላክ ዳዊት ልብ ውስጥ የነበረውን ነው። ንጹህ ደም ስላለማፍሰስ፣ ስለ ፍትህ፣ ስለ እግዚአብሔር ቅን ፍርድ ስትነግረው በደንብ ነው የገባው። ለምን? አእምሯቸው እርስ በርሱ ተቀራርቦ ነበር። በኋላ ባሏ ከሞተ በኋላ ሚስት አርጎ አግብቷታል፣ ቀሎታል እሷን ለማግባት እና የአእምሮ መቀራረብ ፍቅረኞች እንዲጋቡ በጣም ያግዛል። ይቀላቸዋል ኑሮ በአእምሮ ሲቀራረቡ። ስለዚህ እርስ በርሳችን የምንቀባበላቸው
አይምሮ ተኮር ጉዳዮች ያቀራረቡና ስለዚህ አብረን ስንሆን በዚህ ነገርም ላይ ትንሽ መስራት ይኖርብናል። ሁለተኛው ስሜታዊ ቅርርቦቻችን ናቸው። የስሜት መቀራረብ ምን እንደሚሰማት ማወቅ መገንዘብ ሴንስ አርገ ስሜትህ እሚነግር ስትሆን አንቺ ምን እንደሚሰማው ምን እንደከፋው ምን ደስ እንዳሰኘው በስሜትሽ ምትረጂ እስኪሆን ድረስ ስሜታችሁ ማንበብ ነው። ስሜት ሲባል ተጠቅለሉ አልጋ ላይ ሞደቅ ብቻ አድርጎ የሚያስቡ ሰዎች ብዙ ናቸው። ግን ስሜት ሌላ ዓለም ነው በሰውነታችን ውስጥ። እና እኔ የሚሰማኝን ስሜት ሚስቴ የሚሰማትን እኔ ማየት ስለቻለ ነው። ማንም ባልና ሚስቱ ነው የሚጋባው ይሄን ስሜት ማየት ስለቻለ ነው። እና የስሜት ቅርርብ በጣም አስፈላጊ ነው። አንዳንዴ ሳናወራው እንድንግባባ የሚያስፈልገንን ነገር ደግሞ ቶሎ ቶሎ እየተገነዘብን እንድናደርግ ያግዘናል። እና የስሜት መቀራረብ ቀላል አይደለም። እና ፍቅረኞች ስትሆኑ ከመጋባታችሁ በፊት ምን እንደሚሰማ አውቂ። ምን እንደሚሰማ ግምትሽን ሳይሆን በትክክል ማወቅ አለብሽ። አንተ ምን እንደሚሰማ አውቂ። የምትገምተው የሚመስልህን ሳይሆን እውነተኛውን ስሜቷን። ያኔ ስትጋቡ አትቸገሩ። ምክንያቱም እንደ ስሜቷ ህይወትን ትመራለች። ታውቃዋለች የሷን ስሜት ሳትናገር። አንቺም ልክ እንደዚሁ እንደ ስሜቱ ስለምትመር ቤትሽ ዓለም ነው የሚሆነው። ደስተኛ ቤት ይሆናል። ስለዚህ የስሜት መቀራረብ በጣም ትልቅ ነገር መሆኑን በጣም መገንዘብ ያስፈልጋል። ቤተሰቦች ሌላ ሶስተኛው አካላዊ መቀራረብ ነው። አካላዊ መቀራረብ ብዙ ነው። እርስ በርስ ተቃቅፎ አብሮ ተያይዞ መሄድ ደግሞ ሩካቤ ማድረግ ጋብቻ ውስጥ ከተገባ በኋላ እነዚህ በጣም አስፈላጊ ነገሮች ናቸው። በባልና በሚስት መካከል ህብረትን የሚፈጥሩ የበለጠ የሚቀራረቡበት ነው። አንድ ላይ ሲሆኑ እጅ ለእጅ ተያይዞ መሄድ ፊትና ኋላ አይደለም፣ ልክ እንደ ገዥና እንደ ተገዥ፣ ግን በፍቅር እጅ ለእጅ ተያይዞ መሄድ የፍቅርን መግለጫ አካላዊ ፍቅርን መግለጫዎችን ጤነኛ በሆነ መንገድ መጠቀም አካላዊ መቀራረብ በጣም አስፈላጊ ነው። ሰዎች እንደውም ሌላ ሰው እንዳይፈልጉ የሚያደርጋቸው የሚወዱት ሰው በአጠገባቸው አካላዊ ቅርርብ ሲኖረው ነው። አንዳንድም ፍቅር ደግሞ የአካል ርቀት ያለው የርቀት ፍቅር ሲሆን በጣም የሚፈተነው አካላዊ ፍቅር አካላዊ ርቀቱ የሰፋ ስለሚመጣ ነው። እና አካላዊ ቅርርቦች በጣም ትልቅ ነገሮች ናቸው። እና ቀለል አድርገን ልናያቸው በፍጹም አይገባንም ቤተሰቦቼ፣ በፍጹም። እግዚአብሔር ቃል በዕብራውያን 13:4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹህ ነው ይላል። ንጹህ መኝታ ምንድን ነው? አካላዊ መቀራረብ ሩካቤ መፈጸም ማለት ነው። በተጋቡ ተወዳጆች መካከል ይህንን እንደ ኃጢአት የሚቆጥር ሰው እንዳይኖር ምሳሌ 5:18 በከጉብዝና ሚስት ጋር ደስ ይበልህ የሚል ጥቅስ አለ። ስለዚህ እነዚህ ነገሮች ሁሉ አካላዊ መቀራረብ በሚጋቡ ሰዎች ውስጥ ምን ያህል ወሳኝ እንደሆነ ነው የሚያሳየው። ነገር ግን ስለዚህ ሙጠንቅ ለእያንዳንዱ ለራሱ ሚስት ኑሮ ለእያንዳንዷ ደግሞ ለራሷ ባል ይኑራት፣ ባል ለሚስቱ የሚገባትን ያደርግላት። ይሄ ከአካላዊ ግንኙነት ከሩካቤ ጋር የተገናኘ ሀሳብ ነው። እንዲሁም ደግሞ ሚስት ለባሏ፣ ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋዋ ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። በጸሎት ተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በስተቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ይላል በአንደኛ ቆሮንቶስ መልእክት ምዕራፍ 7 ቁጥር 2-5 ባለው ሀሳብና አካላዊ ቅርርብ በጣም ወሳኝ ነገር መሆኑን መገንዘብ አለብን። ሌላው መንፈሳዊ መቀራረብ ነው። መንፈሳዊ መቀራረብ ማለት በመንፈስ ቅዱስ ሀሳብ ላይ መግባባት ማለት ነው። ያ መንፈሳችን ከእግዚአብሔር ጋር የምንገናኝበት ትልቁ ምንድን ነው? ሽቦ ኬብሉ ነው። እግዚአብሔርና እኛ የምንገናኝበት መንፈስ ስለሆነ እግዚአብሔር መንፈሳችን ነው። ስለዚህ ያ መንፈስ ከእግዚአብሔር ጋር ሲበለጽግ ሲያድግ እሱን የመሰለ የበለጸገች ልጅ ወይም እሷን የመሰለ የበለጸገ ልጅ ትፈልጋለች። መንፈሱ ያላደገ ሰው ያስታውቃል እና ያስቸግራል። ፍቅርን አሁን የክርስቲያናዊ ፍቅር ምን እንደሆን በክርስትና ውስጥ ያለውን የፍቅር ህይወት መቀበል ይከብደዋል። ቶሎ እንዳወቃት ከሳምንት በኋላ አልጋ ላይ መሄድ ይፈልጋል። በቃ የሚሄድበት መንገድ ስጋዊ መንገድ መለሷ የማይመች ይሆናል። ለምን? መንፈሱ ስላላደገ። ስለዚህ መንፈሳዊ ቅርበት ያላቸው ሰዎች የበለጠ አብሮ ለመኖር ሰፊ እድል ነው ያለ እና መንፈሳዊ ነገር ላይ አትኩሮ መጸለይን፣ ማምለክን፣ እግዚአብሔርን ቃል መስማትን፣ ጾም መጾምን፣ አብሮ በጋራ በአንድ ጉዳይ ላይ ይዞ መጸለይ፣ እነዚህ ነገሮች የመንፈስ ህብረትን ነው የሚያሳዩት። ሰው በመንፈሱ ህብረት ካልፈጠረ እነዚህን አያደርግ፣ መንፈሳዊ ህብረት አይፈጥርም። አንዱ ወገን እንቅልፋም ይሆናል ወይ ተቃዋሚ ይሆናል።
የማይስማሙ ይሆናሉ ማለት ነውና እንግዲህ ይሄ በራሱ ለፍቅርና ለትዳርዮት በጣም ወሳኝና አስፈላጊ ነገር ነው። የመንፈስ መቀራረብ እና እነዚህን እንግዲህ በደም ልታቋቸው ልታያቸው ነው። ቸርነቱን ያብዛ፣ ምሕረቱን ያብዛልን፣ ከክፉሉ ይጠብቀን። እግዚአብሔር ቸርነት ይነሳችን። እመቤታችን በረከት ይደረብን። ሰላም ቆዩ። ቀሲስ አሸናፊ ገብረማርያም ነኝ። ደህና